የዛሬ 125 ዓመት በኢትዮጵያና ጣሊያን መካከል በተደረገው ጦርነት ኢትዮጵያውያን ማሸነፋቸው ለቅኝ ገዢዎቹ በተለይ ደግሞ ለጣሊያን ያልተጠበቀ ክስተት ነበር። ነጮቹ የበላይ እንደነበሩ በሚያምኑበት በዚያን ወቅት ኢትዮጵያውያን ድል ማድረጋቸው የቅኝ አገዛዝ ስርዓት እንዲያበቃለት መንገድ የጠረገ ነው ሲሉ በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ላንድክቪስት ይገልጻሉ። ኢትዮጵያ በአድዋው ጦርነት ወቅት ድል መቀዳጀቷ የነጮች የበላይነት እንዲያከትም መንገድ የከፈተም ነው ብለዋል። የአድዋውን ጦርነት ኢትዮጵያውያን ድል ማድረጋቸው የኢትዮጵያውያን ነጻነት ያረጋገጠ ብቻ ሳይሆን ሀገሪቱ በቅኝ ልትገዛ እንደማትችል ከማስመስከሩም በላይ ሌሎች አፍሪካ ሀገራት ነጻነታቸው እንዳረጋገጡ ቁልፍ ሚና የተጫወተ እንደነበር አምናለሁ። ድሉ ደቡብ አፍሪካ ላይ ተንሰራፍቶ የነበረውን የነጭ የበላይነት የሚንጸባረቅበትን አፓርታይድ አገዛዝ ስርዓትን ለመቋቋም ጉልህ ሚና ነበረው ሲሉም ይናገራሉ። ድሉ ለብዙ አፍሪካውያን ጥቅም ነበረው። በተለይ በደቡብ አፍሪካ ላይ ተንሰራፍቶ የነበረውን የነጭ የበላይነት የሚንጸባረቅበት አፓርታይድ አገዛዝ ጫና ተቋቁሞ ከስርዓቱ ነጻ ለመውጣት ጉልህ ሚና ነበረው። አምባሳደሩ ኢትዮጵያ የአድዋውን ጦርነት በማሸነፏ የአፍሪካ ሀገራት በአንድነት ህብረት ፈጥረው እንዲንቀሳቀሱ አስችሏቸዋል ባይናቸው። ከአድዋው ድል በኋላ ኢትዮጵያ የአፍሪካ ሀገራት ነጻ እንዲወጡ፣ ነጻ መንግስት እንዲመሰረትና አፍሪካውያን በህብረት እንዲሰሩ የሚያስችላቸውን የአፍሪካ ህብረት እንዲቋቋም ሰፊ አስተዋጽኦ አድርጋለች። አፍሪካውያን የራሳቸውን ችግር በራሳቸው ለመፍታት የሚያደርጉት ጥረት የሚደነቅ መሆኑን አንስተው በአህጉሪቷ ላይ በነጻነት በመንቀሳቀስ በንግድና በኢንቨስትመንት በመደጋገፍ በአንድነት ከአፍሪካ ህብረት ጋር በትብብር በመስራት ሰላም፣ እድገትና ብልጽግናን ማምጣት እንደሚችሉም ገልጸዋል። አፍሪካውያን ችግሮቻቸውን በራሳቸው ለመፍታት የሚያደርጉት ጥረት ቁልፍ ነጥብ ነው። በአህጉሪቷ ላይ በነጻነት በመንቀሳቀስ በንግድ በኢንቨስትመንት በመደጋገፍ ከህብረቱ ጋር በትብብር በመስራት ሰላም፣ አንድነትና ብልጽግናን ማምጣት ይችላሉ። ኢትዮጵያና ስዊድን ዲፕሎማሲያዊ ግንኙነታቸው በ1938 የተጀመረ ሲሆን በንግድና በኢንቨስትመንት ዙሪያም በጋራ እየሰሩ ይገኛሉ። የስዊድን መንግስት በቅርቡ በኢትዮጵያ ድጋፍ ለሚያስፈልጋቸው ዜጎች የሚውል የ6 ሚሊዮን ዶላር ድጋፍ በዩኒሴፍ በኩል ማድረጉ ይታወሳል።